ኔ ቢዝነስ ዘገባዎች ይዘን ቀርበናል ከዜናዎቹ ጋር ሁናቸው ታየ በአምራች ኢንዱስትሪው ዘርፍ በተጠናቀቀው በጀት አመት በውጭ ንግድና ገቢ ምርቶችን በመተካት በኩል ውጤታማ ተግባራት መከናወናቸውን የኢንዱስትሪ ሚኒስቴር አስታወቀ የኢትዮጵያ ታምርት ንቅናቄ በበጀት አመቱ በዘርፉ ለተገኘ ውጤት የጎላ አስተዋጽኦ እንደነበረውም የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ተናግረዋል ሂሩት አልታሰብ ተጨማሪውን አዘጋጅታለች ኢትዮጵያ ከአምራች ኢንዱስትሪ ዘርፉ የምታገኘውን የውጭ ምንዛሬ ገቢ ለማሳደግ እንዲሁም ከውጭ የሚመጡትን በሀገር ውስጥ ለመተካት በተጠናቀቀው 2014 በጀት ዓመት ኢንዱስትሪ ሚኒስቴር በትኩረት የሰራባቸው ጉዳዮች ነበሩ በዚህም በዘርፉ ከፍተኛ የሆነ የውጭ ምንዛሪ ገቢ በተጠናቀቀው በጀት ዓመት መገኘቱን የኢንዱስትሪ ሚኒስትር መላኩ አለበል ገልጸዋል እስካሁን ድረስ በኢትዮጵያ የአምራች ኢንዱስትሪዎች ኤክስፖርት መጠን ከፍ ያለውን በ2014 በጀት ዓመት አምጥተናል ይሄም 500 ሚሊየን 44 ዶላር የሚሆን ገቢ ተገኝቷል ከባለፈው ዓመት የ110 ሚሊየን ዶላር ብልጫ ያለው ነው እንግዲህ 2014 የነበርንበትን በተለይ የመጀመሪያዎቹ 45 ወራት ብዙ ተግዳሮት የነበረበት ነው ግን እሱንም ተቋቁመን ከ500 ሚሊዮን ዶላር በላይ በዚህ ዘርፍ ኤክስፖርት ማድረግ ችለናል ሁለተኛው ገቢ ምርትን የመተካት ነው በተለይ የሀገር ውስጥ ፍላጎት እየጨመረ ስለሄድና የዓለም አቀፍ የንግድ ሰንሰለቶቹ ብዙ ተግዳሮቶች እየገጠሙ ስለሆነ በተቻለ መጠን በራስ አቅም የራስን ፍላጎት የመሸፈን አቅጣጫ መከተል አለብን ብለን በአቅር ነው መሰረት ከ2 ቢሊዮን ዶላር በላይ ገቢ ምርትን የሚተካ ምርት በሀገር ውስጥ ማምረትና ወደ ገበያ ማስገባት ተችሏል ይሄ በራሱ የሀገር ውስጥን ገበያ በማሻሻል ነገር ከፍተኛ አስተዋጽኦ የሚያበረክት ነው በ2013 በጀት ዓመት መጨረሻ ላይ 46 በመቶ የነበረው የአምራች ኢንዱስትሪዎች የማምረት አቅምም በተጠናቀቀው በጀት ዓመት ወደ 52 በመቶ ማደጉን የገለጹት ሚኒስትሩ ይህ ስኬት የኢትዮጵያ ታምርት ንቅናቄ ቱሩፋት መሆኑን ተናግረዋል በኢትዮጵያ ታምርት ንቅናቄ ሁሉንም ባለድርሻ አካላት ወደ አንድ በማምጣት በማቀናጀት የተሰራው ስራ ትልቅ ውጤት የተመዘገበበት ነው እስካሁን ድረስ ባለው መረጃ ተዘግተው ከነበሩ ኢንዱስትሪዎች ረጅም ጊዜ የቆዩ ኢንዱስትሪዎች ወደ 179 የሚሆኑትን ወደ ማምረት ማስገባት ተችሏል ይሄ በመሆኑ ምክንያት በዘርፉ መነቃቃቶችን መፍጠር ተችሏል ነገር ግን ካለን አጠቃላይ አቅም አኳያ ከዚህ በላይ መስራት ይገባናል በተለይ 2015 በክብር ጠቅላይ ሚኒስትሩ የተቀመጡትን ዋና ዋና ግቦችን በማሳካት ረገድ ዘርፉ ትልቅ ሀላፊነት የተጣለበት ነው አንደኛው ኤክስፖርት ነው ሁለተኛው የአምራች ኢንዱስትሪዎችን የማምረት አቅም የማሳደግ በሌላ በኩል ደግሞ ገቢ ምርትን በመተካት ረገድ ልዩ ትኩረት ተሰጥቶ የሚሰራበት ነው የ2014 አጠቃላይ አፈጻጸማችን የሚያመላክተው በ2015 የተጣሉ ግቦችን በተሟላ መንገድ ማሳካት እንደሚቻል የሚያመላክተው የኢንዱስትሪ ሚኒስትሩ መላኩ አለበል በተያዘው የ2015 በጀት ዓመትም የአምራች ኢንዱስትሪው የማምረት አቅምን ማሳደግና ገቢ ምርትን መተካት ላይ ሚኒስቴር መስሪያ ቤቱ በትኩረት ይሰራል ብለዋል 5ሳ ነጥ ሁለት ደርሷል ያል ነው የማምረት አቅምን ከፍ የማድረግ ስራ መስራት አለብን ነው ሁለተኛው ገቢ ምርትን መተካት ነው የሀገር ውስጥ ፍላጎት ከ115 ሚሊዮን ህዝብ በላይ ገቢያ ነው ይሄ ገበያ ብዙ ፍላጎት ያለው ገበያ ነው ስለዚህ ይህንን በሀገር ውስጥ የአምራች ኢንዱስትሪዎች ምርት የመሸፈን ጉዳይ አንዱ ትኩረት የተሰጠው ነው ሶስተኛው ኤክስፖርት ነው በዚህ ውስጥ ያሉ የማምረት አቅሞቻችን ተጠቅመን የገበያ መዳረሻዎቻችን አስፍተን የምርት አይነቶችን በዚሁ መጠን አሳድገን 2015 ላይ የኤክስፖርት በኤክስፖርት የምናገኘው የገቢ መጠን ከፍ እንዲል የማድረግ ስራ ነው በ2015 በጀት ዓመት ዘርፉ የሚፈጥረውን የስራ እድል ማሳደግም ከተያዙ እቅዶች ዋናው መሆኑ ተጠቁመል። በዚህ ዓመት ከመጋቢት ወር ወዲህ ብቻ ከ600 በላይ የዲጂታል ገንዘብ ማጭበርበር ክሶች መቅረባቸውን የፌዴራል ፖሊስ አስታውቋል የዲጂታል ገንዘብ ማጭበርበር ወንጀል እየተባባሰ በመምጣቱ በቴክኖሎጂ የታገዘ የመከላከል ስራም እየተሰራ መሆኑን አስታውቋል አስማረ ብርሃኑ ተጨማሪያለ ከቅርብ ጊዜ ወዲህ እየተባባሰ በመጣው በዲጂታል መንገድ ገንዘብን የማጭ በርበር ወንጀልን በተመለከተ ከፌዴራል ፖሊስ ከኢትዮ ቴሌኮም ና ከኢትዮጵያ ንግድ ባንክ የስራ ኃላፊዎች በኢቲቪ ወቅታዊ ፕሮግራም ውይይት አድርገዋል በፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የፋይናንስና ንግድ ነክ ወንጀል ምርመራ ኃላፊው ብርሃኑ አባተ ከመጋቢት ወር ወዲህ ብቻ ከ600 በላይ የዲጂታል ገንዘብ የማጭበርበር ክሶች መቅረባቸውን ገልጸዋል ከመጋቢት ወር ጀምሮ 613 ኬዞች ቀርበዋል በአምኔ ወር ብቻ 150 በአምሬ ብቻ 152 ኬዞች እና በዚህ የደረሰ ጉዳት በጣም በርካታ ነው ወደ ሰባ ሚሊዮን አካባቢ የሚሆን ጉዳት እንደደረሰ ነው የሚያሳየው መረጃ ና የተሻሉን ያህል ጥረት ይደረጋል በባንኮችም በቴሌኮሚኒኬሽንም በእኛም ያደርጋል ግን ተጎጆዎች በሚፈልጉት መጠን ዲስካውንት እንዳልተካካሰ ነው የሚያሳየው ና የተለያየ ሜር እንደሚያስፈልገው የሚያመላክት ነገር እንዳለ ነው በኢትዮጵያ ንግድ ባንክ ዲጂታል ባንኪንግ ምክትል ፕሬዚዳንት የሆኑት ዳህላኪ ገዙ የዲጂታል ገንዘብ ዝውውር መጠንን በመቀነስ ወንጀሉን ለመቆጣጠር እየተሰራ ነው ብለዋል ወንጀሉ በአብዛኛው ከባንክ የሚደወል በማስመሰል የሚፈጸም እንደሆነም ገልጸዋል ከባንክ በመደወል በማስመሰል ሞባይል ባንኪንግ እናስተካክልሎ ወይም ደግሞ በይቆጥ ሚሸለሙ እጣ ስለደረሱት አካውንቶ ላይ መደረግ ያለበት ነገር ስላለ ይሄን ይሄን ይንኩና እየተባለ ያው ሰዎች ሳያቆት ፒናቸውን እያስገቡ አድርጎ ተባሉትን ፕሮሰስ ያደረጉ ወደ ሌላ ሰው አካውንት ገቢ የማድረግ አየር ሰዓት የመሙላት እንደዚህ አይነት ነገሮች ነበሩ ኢኒሻል የነበሩት እዚህ ላይ በዋናነት ማሳወቅ የምፈልገው ባንኩ ማንኛውም የሞባይል ባንኪንግ ማስተካከል ሊሆን ይችላል ወይም ደግሞ የሌሎች ዲጂታል ቻናሎችን አካውንትንም ጨምሮ ማንኛውም ማስተካከዮችን የሚያደረገው በቅርንጫፍ በኩል እንጂ በስልክ ምንም አይነት እንደዚህ አይነት አሰራር የለም በኢትዮ ቴሌኮም የመረጃ ደህንነት ዋና ኃላፊ ጸጋይ አማኑኤል የዲጂታል ገንዘብ ማጭበርበርን በሰው ሰራሽ አስተውሎት በመታገዝ የመከላከል ስራ ተጀምሯል ብለዋል አርቲፊሻል ኢንቴሊጀንስ በመጠቀም ደንበኛው ትክክለኛ ኖርማል ደንበኛ የሚያረጋቸው አክቲቪቲዎች ና ፍራውድስተር የሚያረጋቸውን አክቲቪቲዎች የመለየት ሂደት እየተሰራ ነው በተወሰነ ደግሞ ጀምረናል ልክ እንዳለው ለምሳሌ በአንድ ሰከንድ በአንድ ወር ሌዛን በቃ ፋይ ሰከንድ ዝም ብሎ ሊገባ ይችላል የሆነ ብር ሰም ይሄ ኖርማል አይደለም አንለስ ባች ኦፕሬሽን ካልሆነ በስተቀር ስለዚህ የዛኔ አቁመን ሰስፔንድ አድርገን ሪፖርት ለባንክ ከሆነ ለባንክ ሪፖርት እናደርጋለን ወይ ደግሞ እኛ ጋር ሁን በቴሌቨር እንደዚህ ነገር ባንክ ቴሌቨርም ኦልሞስት የባንክ እንትን እየሆነ ስለመጣ በዛ መንገድ ነው አሁን ከሲስተም ሳይድ እየዘጋን ያለ ነው ህብረተሰቡ ላይ ግንዛቤ መፍጠር የዲጂታል ገንዘብ ማጭ ለመከላከል ዋነኛው ዘዴ መሆኑንም አቶ ብርሃኑ አባት ተናግረዋል አዋነት በመፍጠር ነው ዲፌስ ራቪ ቅርንጫፎች አሉ ኖች አሉ አንድ ባንክ አካውንት ባንክ ሲከፍት ወይ ሞባይል ሲከፍት ምን ማድረግ እንዳለበት ምን እንዳለበት በየቅንዳፉ የሚሰጥበት አግባብ ካልኖረ መስጠቀር እኔያሁም ቴክኖሎጂ የፈለገ ቢያድግ ግለሰቦች በሚያደረጉት ንግግር አውቶ ራሱ ነው የሚከፍለ ጉምሩክ ኮሚሽን አለ ጉምሩክ ኮሚሽን ጉለ ጉምሩክ የቅረ የሚከፈለው ምን ሲሆን ነው የት ነው አግባቡን ምን ሊነግር ይገባል ባንክ ገንዘቦችን ሞባይል ባንክ ተጠቃሚ ሲቪል ተጠቃሚ ምን ተጠቃሚ ምን ማድረግ እንዳለበት ምን እንዳለበት ሲሆን ይሄ እየቀነሰ ሄዳል የሚል ውስን የተቋማቱ ሙያተኞችም የወንጀሉ ተሳታፊ ሆነው በመገኘታቸው ህጋዊ እርምጃ እንደተወሰደባቸው በውይይቱ ተነስቷል የነዳጅ አምራችና ላኪ ወይንም ኦፔክ ና እንደ ሩሲያ ያሉ የድርጅቱ አጋር ሀገራት በመጪው መስከረም ወር ለገበያ የሚያቀርቡት የነዳጅ ምርት ላይ መጠነኛ ጭማሪ ለማድረግ ተስማሙ ሀገራቱ አሁን በቀን ለዓለም አቀፍ ገበያ የሚያቀርቡት የነዳጅ ምርት ላይ 1000 በርሚል ጭማሪ ለማድረግ ነው የተስማሙት ይህ መጠን ያለምን የ28 ሰከንድ የነዳጅ ፍላጎት ብቻ የሚመልስና ለጉዳዩ ትኩረት ያልሰጠ በሚል የተችት አልጠፉም የዓለም ኢኮኖሚ እድገት መቀነስ የነዳጅ ፍላጎትን ይቀንሳል የሚሉ ግምቶች ባሉበት ወቅት ነው ሀገራቱ የነዳጅ አቅርቦታቸውን ለመጨመር የተስማሙት ለመጨመር የታቀደው የነዳጅ ምርት መጠን በኦፔክ አጋር በሆኑ ሀገራት የምርት መጨመር ታሪክ ዝቅተኛው ነው ተብሏል የምርት መጠን መጨመር ውሳኔ ላይ የተደረሰው ከቀናት በፊት የአሜሪካው ፕሬዚዳንት ጆ ባይደን ሳውዲ አረቢያን ከጎብኙ በኋላ ኦፔክ ለመጀመሪያ ጊዜ ባደረገው ስብሰባ ነው ባይደን በጉብኝታቸው ወቅት ሳውዲ አረቢያ የነዳጅ ምርቷን በመጨመር ዋጋው እንዲረጋጋ እንድታደርግ አበክረው ጠይቀው እንደነበርም ተገልጿል ለሐምሌና ነሐሴ ወር ሀገራቱ በቀለ ገበያ በሚያቀርቡት የነዳጅ ምርት መጠን ላይ ከ600 በላይ በርሚል ለመጨመር ቃል ገብተው ነበር ይህን ተከትሎም አሜሪካ የነዳጅ ዋጋ ዝቅ እንዲል ትኩረት አድርጋለች ይሁን እንጂ አሁን ያለው የዓለም ነዳጅ ምርት መጠባበቂያ ክምችት በሶስት አስርት ዓመታት ዝቅተኛው መሆኑ ነው የተገለጸው ዘገባው የአሪራንግና ሮይተርስ ነው ተመልካቾች ለምሽት የነበሩን የቢዝነስ ዘገባዎች በስተጠናቋል ሆናቸው ታየ ነበርኩ በሰላም አምሹ